የእግዚአብሔር ሰው ነብይ ሕያው ከአንድ ቦታ የእግዚአብሔር ቃል ያነባል ከዛ ይከተላለው እሺ የጽድቄና አምላክ በጠራሁት ጊዜ መለሰልኝ በጭንቀቴም አሰፋልኝ ማረኝ ምን በለኝ ማረኝ ተባረክልኝ ጌታ ይባርክ ምን በለኝ ማረኝ እሺ ጉባኤ አንዴ ማረኝ ይበል ማረኝ ሳኦል የተቀባ ሰው ነው ዳዊትም የተቀባ ሰው ነው ሁለቱም የተቀቡ በአንድ ነቢ በነቢ ሳሙኤል የተቀቡ ሰዎች ናቸው ከልጅነቱ ጀምሮ ዳዊት የለመደው ነገር ቢኖር ይቤት ውስጥ ሳይሆን ጫካ ውስጥ ቀን ማታ የሚጸልይ ቀን ማታ የሚያነብ ቁርሱ ቃል የሆነው ምሳ ቃል የሆነው የሚያስደስተው ምግብ አይደለም የሚያስደስተው የሆነ ቦታ መዋል አይደለም እግዚአብሔርን ሰምቶ ጌታን የሚከተል ከተወሰነ ጊዜ በኋላ ሳኦል ያሳድዷል የገዛ ወንድሞች ያሳድዳል አንድ ጊዜ ሲናገር እንዲህ ያለው እናትና አባታዊ እግዚአብሔር ግን ተቀበለኝ በእናት የተረሳ በአባት የተረሳ በወንድሞች ያልተፈለገ ይሄ ሁሉ ጉዳይም አይደለም አባት ባይፈልገው እናት ባትፈልግም ወንድሞች ጭምር የልብን ተንኮል እኔ አቃለሁ ብሎ ሲናገር ምንም አይሰማው ከግለሰብ አልፎ መንግስት የሚያክስ ተነስቶ ምንም አይመስልም በእድሜ ታላቅ በጸጋ ታላቅ ጀግና የተባለው ተነስቶ ካልገደልኩ ዝል ይሄም አይታየው እግዚአብሔር የምሰማ በነገሮች አይናወጥምና አይናወጥም ዳዊት ደስ የሚለው ነገር በትንሹ በትልቁ አይናወጥም የሰማ ሰው ነው እቅድ ያለው ሰው ነው አላማ ያለው ሰው ነው ጉዞ ያለ ሰው ነው የት እንደሚሄድ ለምን እንደተፈጠረ የሚያውቅ ሰው ነው መጸልየው ለአንድ ሳምንት አይደለም ለአንድ ወር አይደለም ለአንድ አመት አይደለም ሁሉ የሚጸልይ ሁሉ የሚጮህ ሁሉ የሚያለቅስ ለጌታ ብቻ የሚኖር ሰው ነው ስሙ የተባረከ ይሁን ايه تعلق سو ايه برتو سو ايه جغنا سو قرص مسا ايرات اكاونت لا يالو جنزب سيون جيتا جنزب يهونو اقم يهونو يي جغنا سو بموت فنجو گست يهونو جيتان يمي املك تنكرا سو ከባዱ ጌታ ተነስተዋል ይሆነ ሆኖ ግን ከብዙ ቆይታ በኋላ የእግዚአብሔር አጀንዳ ያለው ከዳዊት ጋር ነው የሰው ልብ ያለው ከሳኦል ጋር ነው እግዚአብሔር ይቆጣል ሳኦልን አራ ለምን ብሎ ስለተቀበለ ራሱ ለሳሙኤልስ እኔ እንሰው ንቀለው ከዚህ ጋር ግድ አትውሰድ ዩኒኮርንስ ሄድና የሰይ ልጅ ዳዊትን ተብሎ ተቀባ ሰው ነው በእድሜ ትንሽ ይሁን እንጂ የጌታ ዓላማ ያለው ከዳዊት ጋር ነው ግን ሳኦል ዛሬ ማለ ቦታው ላይ ሳኦል ከወንበሩ ሳይወርድ ወንበር ላይ እሱ ይያለ እግዚአብሔር ንቆታልና ከተማ ላይ ያለው ሰው ሁሉ ቀና ብሎ ቢያየው እንኳን እግዚአብሔር ንቋል እግዚአብሔር የናቀንሶ ከተማው ቢነሳ አገር ቢተባበር መንግስት ቢተባበር ማንም ምንም ቢያደርግ እግዚአብሔር የናቀንሶ ሶል ያከብራ ይችላል ጌታ የናቀንሶ ሶል ያከብራ ይችላል
ጌታ ያከበረን ሰው ደግሞ ሰው ሊያወርዶ አይችልም። በዚህ በአዲሱ ዓመት እንዲህ ይሆናል። ሰው ሳይሆን እግዚአብሔር ያከብራቸዋል። አንዳንድ ሰው ዛሬ ወንድሞች አይሰሙም አይደለ? ዛሬ ባለቤትሽ አትልም አይደለ? ዛሬ አባትሽ አይልም አይደለ? ዛሬ አብሮ የምሰራ ጓደኛሽ አይደለ? ከአንድ ወር በኋላ እንዲህ ይሆናል። አህዛቦች ይገዙልሃል። መንግስት ይተባብራል። በሮች ይከፈታሉ። በኢየሱስም ወደ ማንም ያልገባ ትልቅ ጉዳይ ወደ እጅ ይገባል። እግዚአብሔር ያከበረው ሰው ሰው ሊያወርድ አይችልም። እሺ በዚህ ዓመት ሰው ሳይሆን እግዚአብሔር ያከብረኛል። በአዲሱ ዓመት እንዲህ ይሆናል። ስለ አንተ መልካም ዕጣ እግዚአብሔር ያነሳል። መልካም ዕጣ ሰው አይደለም፣ ጓደኛ አይደለም፣ ቤተሰብ አይደለም፣ አንተ አይደለም። እግዚአብሔር ስለ አንተ መልካም ዕጣ ያነሳል። አሜን። ስለዚህ የምስራች በምናምንተ ሰዎች የተገፋችሁ እናንተ ራሳችሁ በዋና ዋና ሰዎች ጋር ትታጀባላችሁ። አሜን። በምናምንተ ሰዎች በትናንሽ ሰዎች ፊት ሞገስ ያጣችሁ እናንተ ራሳችሁ በዋና ዋና ሰዎች ፊት እግዚአብሔር ያከብራችኋል። አሜን። እስቲ ከዚህ በኋላ በዚህ ከዚህ በኋላ ከምናምንተ ሰዎች ጋር ከምናምንተ ሰዎች ጋር ጊዜ አልወስድም በልሲ ጊዜ አልወስድም ድገምና ጊዜ አልወስድም በልሲ ጊዜ አልወስድም ድገምና ጊዜ አልወስድም በልሲ አንዴ ጊዜ አልወስድም። ከዚህ በኋላ በጌታ በኢየሱስም ከምናምንተ ሰዎች ጋር በምናምንተ ቦታ ላይ አትገኙን። አሜን። የቦታ ለውጥ ይሆንላችኋል። አሜን። የአድራሻ ለውጥ ይሆንላችኋል። አሜን። በኢየሱስም ነገር ተቀየረ። አሜን። እሰይ በዚህ በአዲሱ ዓመት እንዲህ ይሆናል። በአዲሱ ዓመት እንዲህ ይሆናል። በእግዚአብሔር የምትመረጡ ሰዎች አላችሁ። የሚገባችሁ ቦታ ሳይሆን የማይገባችሁ ቦታ እግዚአብሔር ያሻግራችኋል። አሜን። ፈጽሞ ሆነላችሁ። አሜን። የሰዎች አጀንዳ ያለው ሌላ ቦታ፣ የጌታ አጀንዳ ያለው ሌላ ቦታ። ስለዚህ እርግጠኛ ሁኜ እናገራለሁ ምንም በማንም እጅ ተደግፎ የቆመው ሳኦል በዚህ ዓመት ይወርዳል። የእግዚአብሔር ዓላማ ያለው ዳዊት ከጫካ ተነስተው ወደ ቤተ መንግስት ይገባል። በኢየሱስም ወደ ዋና ቦታ ይገባል። እሱ ጉባኤ ሳኦል በዚህ ሳኦል ከዚህ በኋላ አይቀጥልም። ዳዊት ግን በሰፊው ይሾማል። ተባረኩልኝ። ኢየሱስ ጌታ ነው። ጌታ ይባረክ። ለሰው የማይቻል እግዚአብሔር ሳኦል እየደከመ ይሄዳል። ዳዊት ግን የበረታ ይሄዳል። አረ የምስራች አጥፊው ፈጽሞ ጠፍቷል። አሜን። ሊያጠፋችሁ የመጣ ጠፍቷል። ጠፍቷል። ሊገል የመጣ ጠፍቷል። ጠፍቷል። ሊያዋርድ የመጣ ጠፍቷል። ጠፍቷል። እሱ ጉባኤ አንዴ አጥፊው ፈጽሞ ጠፍቷል። በዚያኔ አጥፊው ፈጽሞ ጠፍቷል። ጌታ ይባረክ። ዳዊትን ትላንትና ሲያሳድድ የነበረው ሳኦል አይደለ? በሰላም ሀገር ዳዊት አይደለ? ሳኦል አይደለ? ከጊዜ በኋላ ደግሞ ሳኦልን ሰው ሳይሆን ዳዊት ሳይሆን የማንም እጅ ሳይገባ ራሱ አያጠፋው አይደለ? በዚህ ዓመት እንዲህ ይሆናል። ሊያጠፋችሁ የተነሳ እንዲህ ይሆናል። የማንም እጅ ሳይኖር እግዚአብሔር ያጠፋል። አሜን። በጌታ ፊት ሆኜ እናገራለሁ። በመስሪያ ቤት በትዳር በራእይ በየትኛው ጉዳይ በየትኛው ሁኔታ የምታገለግሉ የምትሰሩ ሰዎች ስሙኝ። በነገሮቻችሁ ላይ በቁጣ የተነሳውን እግዚአብሔር በቁጣ ያጠፋዋል። አሜን። ድሉ ያንተ ይሆናል። ይሆናል። ድሉ ያንቺ ይሆናል። ይሆናል። እስቲ ቀኝ ከፍ አድርግና እኔ አሸናፊ ነኝ በዚህ። እኔ አሸናፊ ነኝ። ድገሙና እኔ አሸናፊ ነኝ በዚህ። እኔ አሸናፊ ነኝ። ስለዚህ አውላችሁ እናንተና በፈረሳችሁ እናንተና በሰረገላችሁ ይመካለሁ
እኛ ግን በአምላካችን በእግዚአብሔር እንመካለን አሜን ዛሬ እንዲህ የመናገር ፈልጋለሁ የምታመልከው አምላክ እግዚአብሔር ዛሬ ካለበት ጉድ ያወጣል አሜን ዛሬ ካለበት በሽታ ያ ይፈውሳችኋል አሜን በኢየሱስ ሆነላችሁ አሜን እሺ እኔ አምላክ አለኝ በል እኔ አምላክ አለኝ እኔ አባት አለኝ በል እኔ አባት አለኝ ተባረኩልኝ አባቲ ያለው ሰው ካለ እጅ ያወዛወዛል አባቲ ያለው ሰው ካለ እጅ ያወዛወዛል እሺ አባታ አለኝ በነገሮች አልረበሽም በዛም በዛም አልያዝም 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 በኢየሱስም አትያዝም በኢየሱስም አትያዝም አትያዝም ጌታ ይባረክ አሜን እና ይሄ ቁርስ ቃል ምሳ ቃል ጸለቱ እንባ ከወፎች ጋር ሆኖ ይገረማሉ ዳዊት እንደኛ በጥሩ በሰይ ሆኖ ሳይሆን ጫካ ውስጥ ሆኖ የሚያመጣው ዘማሪዎች ዘማዎች የምጽፈው ጽሑፎች በጣም ይገርሙኛል በደና ቦታው ነው አይደለ በጫካ ውስጥ ነው በስድት ውስጥ ነው ለጌታ ያለው ልቡ ይገርመኛል ጌታን ይወዳል ለጌታ ይኖራል ከብዙ ጊዜ ቆይታ በኋላ ትላንትና ሲያሳድድ የነበረው አስቸጋሪው የማንም እጅ ሳይኖር ራሱ በራሱ ካጠፋ በኋላ ቃል ያለው ሰው በዛው አይቀርምና እንደ ቃሉ ጌታ እግዚአብሔር እየረዳ ትላንትና ምድረ ባዳ ያለው ዳዊትን ወደ ቤተ መንግስት ካመጣ በኋላ እስቲ አሜን እኔ እዚህ ካላችሁ ጉባኤ መካከል ከዛ ጀምሮ ላንተም ላንችም እንደ ዛሬ ከጸለይኩ በኋላ ለዚህ ሰው ካልተሳካ ብዬ ዛሬ የሚሰጋው ሰው የለም ዛሬ የሚፈራው ሰው የለም ይሄ መልኩ ነጭ ነው ይሄ መልክ ልክ እንደዚሁ እንደነጭ ልክ እንደን ጥቁሩ የማወራው አንድ ነገር አለ ታመናችሁ ብቻ አይደለም መገኘት በቂ ነውና እንዲህ ብዬ መጸለይ ፈልጋለሁ በኢየሱስም የሰማችሁ ያልሰማችሁ ክፉ አገኛችሁ ቤታችሁ ሙሉ ይሆናል አሜን ወደ ዋና ሐሳቤ ስመለስ ነገሪ እርግጠኛ ሆኜ ነው የምናገረው ወደ እጅ ይገባል አሜን እርግጠኛ ሆኜ ነው የምናገረው በእናንተ ቤት ሞት ናዘን አይሆንም አሜን እርግጠኛ ሆኜ እናገራለሁ ያንን ትልቁ ቦታን ትወርሻለሽ አሜን እርግጠኛ ሆኜ ነው የምናገረው ትልቁ ጸጋ ባንተ ላይ ይመጣል አሜን ግን አንድ ጥያቄ አለ ነገሮች ይሆናል ነገሮች አይበላሽም ትልቁ ነገር ትልቁ ስጋቴ ምንድነው ካሁን በኋላ ሊመጣ ያለው ክብርና ሊመጣ ያለው ያ መልካም ነገር እንዶ ከጌታ ቤት እንዳጠፋችሁ ነው እንጂ ዛሬ ለጌታ ያለው መልካም ልብ ነገ ደግሞ ደፋር ጀግና እንዳትሆንበት እንጂ ከአንድ ወር በኋላ ለአንዳንድ ሰው በሰዎች የማይገደብ እንደ ጎርፍ ጥሶ የሚያልፍ መልካም ነገር በህይወታችሁ ሊሆን ነው እና ስጋቴ እናገራለሁ ስጋቴ ምንድነው ጎርፉ ይዞሽ እንደሄድ ነው ብዙ ሰዎች ይዞ ስለሄደ ይዟችሁ እንደሄድ ነው ከዛ ወጪ እርግጠኛ ሆኜ ነው የምናገረው እግዚአብሔር ነገሬን ሁሉ ቦታ አስይዞ አሜን ወደ እጅ ስለሚገባ አሜን በኢየሱስ ስም ተቆማለህ አሜን ያማረ ሆኗል አሜን ታሪክ ተቀየረ እጅና ወዛወዝና በትላንትና ቦታ ላይ አልገኘም እስቲ አልገኝም በሳንድ አልገኝም ዳዊት ቦታ አገኘ እንጂ
ወንበር አገኘ እንጂ ጥሩ የሆነ ምቹ ቦታ የትንቢቱ ቃል ተፈጸመ እንጂ ነገር ሁሉ ቦታ ይዞ ራሱ ስጋና በስጋ እሰይ ብሎ ሲዘጋጅ ለካ ዳዊት በማያውቀው መንገድ መንፈሳዊ እንቅልፍ ወደ ቤቱ ገብቷል። ትላንትና ባዶ ሆኖ ትላንትና ጫካ ሆኖ ትላንትና ወንድሞች ሲነሱ ትላንትና እናት አባት ተው ብቻ ሆኖ ከጌታ ጋር ያለው ሪሌሽን ቀን ማታ ለጌታ የሚሰጠው ቦታ አሁን በስራ ብዛት አሁን በሩጫ ብዛት አሁን በአምልኮ ብዛት እንደ ትላንትና ከጌታ ጋር መሆን አልቻለም። እንደ ባለፈው መጸለይ አልቻለም። ዛሬም ይሰብካል፣ ዛሬም ይዘምራል፣ ዛሬም ህዝብ ይመራል፣ ዛሬ ነቢይ ነኝ ይባላል፣ ዛሬም ዘማሪ ነኝ ይባላል። ይዘምራል እንጂ አይጸልይም፣ ይሰብካል እንጂ አይጸልይም። ጊዜ አጥቷል፣ ሰዓት አጥቷል። ቀስ ያለ ቀስ ያለ ቀስ ያለ ቀስ ያለ ለካ ዳዊት በማያውቀው መንገድ መውጣት ወደማይችለው ህይወት ውስጥ ገብቷል። መውጣት ወደማይችለው ህይወት ደርሷል። ለጌታ ያለው ጊዜ ሲያጣ ይበላል ግን አይጠግብም። ይተኛል ግን ሰላም የሆነ እንቅልፍ የለም። ይሮጣል ግን አያሸንፍም። እሱ ቆሞ እያለ እሱ በህይወት እያለ የገዛ ልጅ የገዛ ልጅ ቤት ውስጥ ወንድም ከየት ጋር ይጋባል ወይኔ ብሎ ወደ መጸለይ አልገባም። እሱ ቆሞ እያለ ወንድሙ ይገላል። አልገባውን ዳዊት መንፈሳዊ እንቅልፍ ውስጥ ገብቷል። ዳዊት ቆሞ እያለ ዳዊት ከተኛች ሴቶች ጋር የገዛ ልጁ ተኝቷል። የለም ይሄ ጉዳይ ሁሉ ሲሆን እቤት ውስጥ ነገሮች ሁሉ እንደዚህ ሲሆን ለዚህ ችግር መንስኤው ምንድን ነው ብሎ ቆም ብሎ ራሱን አላየ። እንዴት ምን አይነት ጉድ ነው? እኔ በህይወት እያለሁ ልጄ እኔ በህይወት እያለሁ እቤቱ ውስጥ አሁን እየሆነ ያለው ጉዳይ የዳዊትን ቤት በኃይል መታው። ከባድ ማዕበል ተነሳ ቤት ውስጥ። የማዕበሉ ምንጭ ምን እንደሆነ ግን ዳዊት አልተረዳም። እራሱ ተናዶ ሌላ ጉዳይ፣ ሌላ ኃጢአት፣ ሌላ ህይወት፣ ሌላ አላስፈላጊ የሆነ ጉዳይ ውስጥ ገብቷል። ቆም ብሎ እንዳይ አልገባውም። የዚህ ማዕበል መንስኤው ምንድን ነው? ችግሩ ምንድን ነው? እንዴት መጣ ብሎ ራሱን ሊያይ አልቻለም። ከፈለገ በአንዱ ላይ ይፈርዳል፣ ከፈለገ በአንዱ ላይ ይናገራል፣ ከፈለገ በአንዱ ላይ ይናገራል። ሁሉ በግምት ሆነ እንጂ ዋና ምንጭ አይደለም። በቤተ ክርስቲያን፣ በትዳር፣ በስራ ቦታ፣ በልጆቻችሁ፣ በነገር ሁሉ የሆነ ጉዳይ ሲነሳ ቆም ብለን ማየት ካልቻለን ተያይዘ መጥፋት ነው የሚሆነው። አሁን በዚህ ጉባኤ ውስጥ ለአንዳንድ ሰው የሆነ ማዕበል ሰሞኑ ቤት በኩል ይሁን ትዳራችሁን እንዲህ የሚያደርግ ልጆቻችሁን አንዱ ከአንዱ ጋር ባል ከሚስት ቋንቋ የሚያደባልቅ በቸርች ያለው ሰው ሁሉ እንዳይገባባ አንዱ ከአንዱ ጋር ፍቅር እንዳይኖር አንዱ አንዱን እስከማይቀበል ድረስ
አንዱ ለአንዱ ጦርስ ከመያነሳ ምንድን ነው ተብሎ ከግለሰብ ጀምሮ እስከ መንግስት ከአንድ ቸርች ተነስቶ እስከ አቤተ ክርስቲያናት ድረስ በነገር ሁሉ አሁን በሀገሩ ላይ ለተፈጠረው ነገር ሁሉ መንስኤው ምንድን ነው ተብሎ ምንጩ ካልታወቀ በእጃችን ያለው ጥይት ባዶ ያለቀ ነው አሁን በርካታ ሰዎች በእጆቻቹ ያለው ጥይቱን እየጨረሱ ነው ግን መንስኤው አልታወቀም መነሻው አልታወቀም ቦታው አልታወቀም እርዝኑ አልታወቀም ማዕበል በብዙ ኮንዲሽን ይነሳል ግን የማዕበሉ ምንጩ ካልታወቀ ጉዳይ አስቸጋሪ ነው ዮናስን ጌታ የላከው ሌላ ቦታ ነው ሚሄደው ሌላ ቦታ ነው ማዕበል ተነሳ መሃል ላይ ሰዎች አልገባቸውም ግማሹ ኢቃውን ቢቀንስ ግማሹ ኢቃውን ዲብ ያደርግ ወደ ቀኝ ወደ ግራ እንዲብ ያደርግ የማዕበሉ ምንጩ አልታወቀም መቆም አልቻለም እንዴት መጣ ከየት መጣ ኢቃ በስቶ ነው ሶ በስቶ ነው ምን ሆነ ነው ምንም ቢያደርግ ሊቆም አልቻለም ወዲው ተነሳና ኢቃቹ ማለቀ የለበትም የማዕበሉ ምንጭ እኔ ያቃለሁ ኢቃቹ አትጣሉ እኔን ጣሉኝ አለ ዮናስ ለካ አሁን ላለው ለመናወጡ ምንጭ የሆነው የዮናስ አለመታዘዝ ነው ዮናስን ወዝዶ ዋለ ጣሉ ከዛ በኋላ ማዕበሉ ዝም አለ አሃ ለካ አንዳንድ ማዕበል የሚነሳው አለመታዘዝ ሲኖር ነው ለጌታ ሳንታዘዝ ስንቀር ማዕበሉ ከባድ ይሆናል ምንጩ መታወቅ አለበት እንደዚህ አይነት ማዕበል በጌታ በኢየሱስ ስም ብትል አይሰማም ወጋው አይሰማም እንዲህ አድርግ ያለው አይሰማም ምንጩ ካልታወቀ ኢየሱስ ወደ አንድ ከተማ ሲገባ አንድ ጊዜ ለካ ከተማ ላይ አንድ ሰው ታስሯል እጁ ታስሯል እግሩ ታስሯል ወደ ከተማ መጣና ከተማ ላይ ያለው ፖሊስ አያ ክፍት ነው ያለው ፖሊስ አያ ክፍት ፋይናንስ ክፍት ባንክ ቤቶች ክፍት ግን ከተማ ውስጥ ያለው ሰው ሁሉ ይረበሻል ትዳር ማንም አይዝም ከያዙም ልጅ አይወልዱም ቢወልዱ በሽተኛ ይሆናል ሰላም የለም ከተማ ላይ የከተማ ሁሉ ያዘው አንድ መንፈስ አለ መጣና ኢየሱስ በል ጮና ወጣ ነው ያለው ጮሆ ወጣ ከዛ በኋላ ከተማው ሰላም ሆነ ለካ አንዳንዱ ጮሆ የሚወጣ መንፈስ አለ ማዕበል ሲነሳ አሁን በዚህ ጉባኤ ውስጥ ያለው ሁሉ ሰው ማነው አጋንንት ያለው አይደለም ሳያው ግን የተረበሸ ሰው አለ እኔ ትላንትና ማታ ገስታውስ ነበርኩ አሁን ስመጣ ጌታ ይባረክ ታክሲ ይሄዳል እግረኛው ይሄዳል ማኪናው ይሄዳል ሰው ሁሉ ይራመዳል ሰው ልጫወታል ሌላ ጊዜ አንዳንዴ እኔ በዚህ ቦታ ላይ የሆነ መሳሪያ ያዙ ሰዎችን አያለሁ ዛሬ መሳሪያ አይታየኝ ሽጉጥ አይታየኝ ከተማ ሁሉ ሰላም ነው ዛሬ ወደዚህ ጉባኤ ስመጣ ደስ ብሎ የመጣው በዚህ ገቡ አሁን ሳየው ከተማው ሰላም ነው እንጂ ጉባኤ ሰላም አይደለም የተረበሸ ሰው አያለሁ የከተማ ሰላም ቀላል ነው በሽጉጥ እናስጠብቃለን አሁን ለአንዳንድ ሰው ከሽጉጥ በላይ የሆነ ጉዳይ አለ የተረበሸ ሰው አለ በእግ እንዳይባል ለእግ የማይመስል የተረበሸ አይምሮ አለ የዞረ ያደረ የቆየ ያለ ጉዳይ አለ የሆነ ብሶት ያለ ሰው አለ የሆነ ጥያቄ ያለ ሰው አለ ኢየሱስ ጌታ ነው ደግሞ ቤት ውስጥ ሰላም ያጣ ሰው በየቦታ ይጋጫል አይታችሁ ከሆነ መንገድ ላይ ማኪና የያዘውም ይቾክላል እግረኛም ይቾክላል እግረኛው ምን ያስቾክላል ጅብ ይላል ባለ መኪና መስኮት አንተ ማትረባ ይላል ምንድነው ካላችሁ አሁን ያጣላ ጉዳይ የለም መንገድ ላይ
ዘብራ ላይ ምን አጣላል? ግን ቤት አለ የቆየ ጉዳይ አለ። ይሄ ተጨምሮበት ነው እንጂ የሚያጣላን አይደለም። ቤት ውስጥ ጥያቄ ያለው ሰው ከተማ መጥቶ ከተማ ሰው ይረብሻል። ይሄ ሰላም ያጣስ። ዛሬ የማሮ አንድ ነገር አለ። ይሄ ወርከ ማለቆ በፊት ምንጩ ይፈወሳል። የቤታችሁ ሰላም ይመለሳል። ያይምሮ ሰላም ይመለሳል። በኢየሱስ ስምላችሁ ወደ ዋና ሐሳብ ሲመለስ አሁን ለተነሳው ለዚህ ችግር ለዚህ ማዕበል ምንጩ ምን እንደሆነ ካልታወቀ ጉዳይ አስቸጋሪ ነው። አንዳንዱ በነሳ አንዳንዱ ጮሆ ይወጣል። አንዳንዱ ትታዘዛል ይሆናል። ዳዊት ግን አልገባው። አንዱ ካንዱ ጋር ሲጋቡ አልገባው። አንዱ ተነስተው አንዱ ሲገል አልገባው። ከሱ ምስቶች ጋር የገዛ ልጅ ሲተኛ አልገባው። ለከተኝቷል ዳዊት። ስራ ይያለ ቢሮ ይያለ የሆነ ኬዝ አለ ይያለ የሆነ አምልኮ ይያለ በሩጫ ብቻ ግዘ ስለወሰደ ቤት ውስጥ ያለው ነገር ቦታ ላይ ቆል መንፈሳዊ እንቅልፍ ወርቋል በቤት ውስጥ። ቃሉን ድጋሚያ ነባለው። የጽድቅ አምላክ በጠራውት ግዜ መለሰልኝ በጭንቀትም አሰፋልኝ ማረኝ። ምን በለኝ ምን በለኝ እሱ ፍጻፎ እሄዝ ማን መቼ መሰላችሁ የገዛ ልጁ እንደነገ መፈንቅል መንግስ አምጥቶ ልታወጭ ትንሽ አትቀርቶ ይያለ። አንድ ሰው በሩጫ መጣና ልጅ አብስበም መፈንቅል መንግስ ሊያመጣብን ነው ሰምታል። እኔ አልሰሙም። ወዲያው ተነሳና ጫማን ሳያደርግ በባዶ እግሩ ይሮጣል። እኔም እዋቃለሁ እኔም በቃ በዚህ ጉዳይ እኔ እገባለሁ። ህዝቡ ተነሳና አንተ ከአስር ሺህ ሰው ትበልጣለህ ለውጊያኛ እንሄዳለን አንተ አትዋጋም። በፍጹም አይቻልም ብሎ ከለከለ። እና ምን ሊሆን አንተ እንደለመድክ ጾም ግባ ጸሎት ግባ አንተ ጸልይ እኛ እንዋጋለን። ቦታ ለቆመቷል ቤተ መንግስቱ ጸነለ። አላስፈላጊ ቦኔ ቦታ ላይ አርቲፊሻል ቤተ መንግስት ተሰርቶ አንተ በዚህ ጸልይ እነሱ ወው ይሄዳል። ኢየሱስ ጌታ ነው። ዳዊት ይዛጋ ሆኖ እንደ ድሮ እንደ ልጅነቱ ከወፎች ጋር አሁን መጸለይ ጀመረ። አሁን መጾም ጀመረ። አሁን ጾት ቀጠለ። ያ ልክ የጸለ ትዛለ አለ ወዲያው ለካ ለዚህ ለማዕበሉ ሁሉ መነሻው እኔ ነኝ ልጅ አይደለም። አሁን ገባኝ አለ። አሁን ገባኝ ያንን ጻድቅ ሰው ኦሪዮን አስገደልኩ ህግ እንኳን አይለቀኝ ከበርሳቢ ጋር ተኛው። በጣም ልክ አይደለም። ነቢይ ዮናታን በአካል መጥቶ ተናገረኝ ምንም ንሳብት ከፋ ሰይፍ ከቤት ይነሳል እግዚአብሔር አለቀም ብሎ ነቢዩ ሲናገር አልሰማም። አሁን ትዛለው ገና መጸለይ ሲጀምር ጎንበዝ ሲል ኦሪዮን አስገድዬ ከበርሳቢ ጋር ተኝቼ ነቢይ ተናግሮ አልሰማም ብዬ ታዲያ ጥፋተኛ እኮ ለዚህ ለማዕበሉ ሁሉ ተጠያቂኝ ነኝ ነኝ ወዲያው ዝቅ አለና ማረኝ። አሁን ትዛለው ገና ማረኝ ነው። ትላንትና ልጄ ነው እንትና ነው እሱ ነው ልክ አይደለም ጥፋተኛ ያለው ሰውዬ ከሰዎች አይኑ አነሳና እኔ ነኝ አልታዘዝኩም። በህግ ቢሆን በቃል ቢሆንም ጌታም ተናግሮኛል አልተመለስኩም። አሁን ማረኝ አለ። ኢባክ ጸሎቴንም ስማ ነው ያለው። ከዚህ ቃል በኋላ መጸለይ ፈልጋለሁ። ለአንዳንድ ሰዎች አሁን እንዲህ የሚያደርገው መርገም አይደለም። መርገምማ ባለፈው ተብለሃል የሆነ ነገር ተሰብሯል።
ሲጀመር በአዲስ ኪዳን መርገም የለም ካለም በአንድ ቃል ይመስለኛል ባለፈው ተመልሷል የቀረ ጉዳይ ካለ ዛሬ ከኔ አያልፍም በኢየሱስ መርገም ይሰበር እኔ ጋር እንዲህ የሚያደርጋችሁ መርገም አይመስለኝም ለዛሬ መርገም አይደለም አንተ ያላገኘው ነብይ የለም ያላገኘው ሐዋርያ የለም ያልገባበት ቸርች የለም ሲንት መርገም ነው ያለው መርገም አይደለም የረሰው ንሳ ያልገባህ ነገር አለ ማንሶ የዋጣው ካልተፋ በስተቀር ዝም ብሎ ክብር የለም ትል የለም ዳዊት ማረኝ ነው ያለው አሁን ገበኛለ ነብይየው እዛው ቁጥሩ ታምብልስ ዛሬ የረሳችሁ ነገር ከላይ ከላይ አይደለም እናንተ ማጥፋው ከሆነ ነገሪ እንደዚህ እንዲሆን መንሻ ምን እንደሆነ ዛሬ መናገር ፈልጋለሁ ዳዊት እዛ ቦታ ሆኖ አንድ ማረኝ ካለ በኋላ ወዲዮ ማቷላቃ እስቲ ስጠኝ ነው ያለው ደብዳቤ ለመጻፍ ለገዛ ልጁ ይጽፋል ለአብሶሎም ይጽፋል እንዲህ ብሎ እሺ እናንተ የሰው ልጆች እስከ መች ድረስ ልባችሁን ታከብዳላችሁ ለገዛ ልጁና የሰው አማካሪዎች አሉ አደገኛ አማካሪዎች አሉ በርታ ተዘጋጅ ጠንካራ ሁን ታሸንፋለህ ድሉ ያንተ ነው ወደ 99% ጉዳይ አልቋል እንተ ነገ ሩማል እንደፋናው ዳዊት አሁን ገባ አሁን ጸለ አሁን ትዛለ አሃ ካለ በኋላ ለገዛ ልጁ ይጽፋል አንተና ካንተ ጋር ያላችሁ ሁላችሁ ስሙኝ እስከ መቼ ልባችሁን እንደዚህ ታካብዳላችሁ እሺ እግዚአብሔር በጽድቁ እንደተገለጠ እወቁ እሺ እግዚአብሔር ወደ እርሱ በተጣራው ጊዜ ይሰማኛል እሺ ተቆጡ ነገር ግን ተቆጡ ያቀ ነው ምስፎ ዳብዳቤ ላይ ሶስት ነገር ጻፈ አንደኛ ተቆጡ ነው ያለው ይሄ ፈቅጅ ያለው አለ ቁጣ ይገበኛል ልክ አልነበርኩም በርግጥ ልክ አይደለሁም እኔ አባቴ ኦሪዮን ገድዬ ያለው ከበርሳብ ጋር ተኝቼ ያለው ነቢ መቶ ሲናገር አልሰማውም እስካሁን ንስሐ አልገባውም ይሄ እናንተ የምታውቀው ምስጢር ነው ስለዚህ ቁጣ ይገባኛል ተቆጡ ነው ያለው ቁጣ ነው ይቀበላለሁ ተቆጡኝ ከተለስ ነገር ግን ኃጢአትን አታድርጉ አሜን በእኔ ቁጣ ምክንያት ጥፋተኛው እኔ ነኝ ልክ አይደለሁም ያን ጉዳይ ሁሉ ባላደርግ ነበረ አሁን ይገባችኋል ልክ አይደለም እኔ አባታችሁ ታማኝ አልነበርኩም ቁጣ ይገባኛል ግን ከዚህ ቁጣ የተነሳ ያሰባችሁ ነገር እንዳታደርጉ እንዳታደርጉ በልብ በጣም አስበሃል ባለፈው ሸውደኸኛ እኔን ጨምር ሰው ሁሉ ሸውደሃል እኔ መድረክ ላይ ያለው እኔ ወንበር ላይ ያለው በር ላይ ሆነ ግማሹን ሰላም ይያልክ ግማሹን ቀስ ይያልክ ግማሹን በፈክ እየሳምክ አሁን አትዚህ ያለኝ እኔ በህይወት ይያለው ላካ ህዝብ እስራኤል ሁሉ ልባቸው ካንተ ጋር ሆኗል እኔ ብቻ ይቀርቻለሁ ቤተ መንግስት ውስጥ አንተ ግን ሻለቆ አልቀረም ሻምበሉ አልቀረም የከተማ ጉዳይ ሁሉ አልቀረም እነዚያ ያንተ አማካሪዎች አሉ ጠንካራዎች ናቸው እኔ አቃለሁ ሁሉ ሰው ወደ አንተ ዞሯል ነገ ያደርጋለ ብለ የምታስበው ነገር የባክ እንዳታደርግ ነው ያለው አስባሃል በማሰብና በድርግት ውስጥ ጊዜ ውሰት ምን ለምን በመኝታችሁ ሳላችሁ በልባችሁ አስቡ አሜን ዝም ብለ ዛሬ ማታ እንትና ሾም ያለው እንትና አሮጃሎ እንትና አነገስኩ እንደዚህ ሆኛ እንደዚህ አድርገ ከተማ ላይ ጥሩምባ እንደዚህ ማሰብ ትችላለህ ግን እንዳሰፈው ጉዳይ ላይሆን ይችላል እንደምትለው ላይሳካ ይችላል
ልጄ እባክሽ አንድ ሳምንት ቆይ 15 ቀን ቆይ አንድ ወር ቆይ ነገ እንዳታደርገው አንደኛ ተቆጡ ሁለተኛ በማሰብና በድርግት መካከል ጊዜው ውሰት አይታወቅም ምንም ብትሆንም ብታጠፋም ልጄ ነኝ እኔ አባት ነኝ ግማሹ እድሜ ያስተምራል ግማሹ ቀለም ያስተምራል ከኔ መማር አለብህ ሶስተኛ ነገር ከዛሬ ጀምሮ ማስመሰልን አቁምና አለ ማስመሰል አቁም ምንም ተሳካ ብትል ቦሌ ቦታ ነገሩ ይፈርሳልና ትዋረዳለህ ማስመሰል ይቅርብን አሁን ከተማ ውስጥ ያለው ህዝብ ሁሉ ሰብስበ ወደ አንተ ያዙራሃል ዛሬ ሰው ሁሉ ይወዳል ነገ ይሄ ሁሉ ህዝብ ይነሳብሃል እባክህ ነው ያለው ዛሬ የሳመ ሁሉ አይገጥልም ዛሬ በርታ ያለ ሁሉ አይገጥልም ነገ ጠላት ይሆናል እንደምትረጉ ደይ ላይሆን ይችላል ይልቁንስ ማስመሰል አቁም ይቅርብህ እንስ ፎን ያላቁም ራሱ አርቲፊሻል በሆነ ቤተ መንግስት ሆኖ ለገዛ ልጁ ይልካል ያሉ ብሮጭ አመጣና አባቴ ልኳል አባቴ ልኳል ዳብዳቤ እንካ በሰፊ ያሰበው ልጁ ሊሰማ ፈቃደኛ አይደለም እሱ የምለው አያጣም ምን አለ ያው ጽፏል ምን ብሎ ጽፏል ተቆጡ ብሏል ቁጣ ይገበኛል ሁለተኛ በማሰብና በድርግት መካከል ጊዜ ውሰድ ሶስተኛ ማስመሰል አቁም ብሏል ወዝዶ ቀዶት አለ ይሄ ሁሉ አልሰማም አለ Amen. ጌታ ይባረክ። አሜን። አላስፈላጊ ቁጣ ያልተገራት ቁጣ መጥፎ ጉዳይ ውስጥ ሊያስገባ የሚችል ቁጣ ስሜታዊ የሆነ ቁጣ ተቆጡ በማሰብና በድርጊት መካከል ጊዜ ውሰድ ኢየሱስ ጌታ ነው አሜን ይሄ ሁላ ተብሎ ያ ልጅ ግን አልተቀበለም ጧት ጥሩምባ ተነፋ ጦርነት ተቀጠለ ውጊያው ቀጠለ እንግዲህ ወሬ ይሰማ እንዴት ነበር ውጊያ ቀጠለዋል ቀጠለ በጣ እንዴት ነበር ልጅ ሞቷል ያ ቆንጆ ያ ጀግና ያ ምርጥ ልጅ ወንበርን ካልወሰድኩ አንተ በህይወት ይያለ ያለ የተነሳው ያ አባቱን ቁጣ ያልሰማ ልጅ ይሆንልኛል ያለው ጉዳይ ሁሉ ሳይሳካ ቀረ አንዴ በበቅሎ አንዴ በፈረስ ጫካ ውስጥ ጸግሩ ተይዞ እዛው ሞተ ልጅ ሞተ ወይኔ ልጅ ባንተ ቦታ እኔ በሞትኩ ባንተ ቦታ እኔ በሞትኩ አሁን ማልቀሱን ቀጠለ ዳዊት ዋጋ የለም ጅብ ከደው ሻይጫል ቆይቷል ዳዊት ዘገይቱ አዳዊት እቤቱ ውስጥ ይሄ ጉዳይ ሁሉ ሲሆን የችግሩ መንሰይ ሳያቅ ቸርቹ እንደዚህ ሲሆን የችግሩ መንሰይ ሳያቅ ህዝቡ እንደዚህ ሲሆን የችግሩ መንሰይ ሳያቅ ቆይቶ አሁን ገና ማረኝ ብል ባንተ ቦታ እኔ በሞትኩ ብል በሁሉም አልሆነ ኢየሱስ ጌታ ነው አሜን ትላንትና ማታ ከዚህ በፊት ከአዲስ አበባ ከመጣሁ በኋላ አዳር ነው የምጸልየው ጌስት ሃውስ ያለው እሱ አዳር እጸልያለሁ ትላንትና አያችሁ እንጂ አልጸለየኩም ለዚህ ጉባኤ እጸለየኩ ነበር ጌታ ስለ ሀገራችን ሲያሳይ ነበር
ስለ አባቴ ክርስቲያናስ ያሳይ ነበር ስለኛ ቸርችም ሲያሳይ ነበር እዚህ ካላችሁ ከዚህ ጉባኤ መካከል አንዳንድ ሰዎችን ዛሬ በአካል ባያችሁ ማታ የሰሞን ነገር አለ የተረበሸ የተጨነቀ ግማሹ ራሱን ሊያጠፋ ግማሹ በሰው ሊያጠፋ ግማሹ ወንድሙ ሊያጠፋ የተነሳ ጉዳይ ሁሉ እንዳለ ጌታ አሳየ እኛው ቤት ሆነን ጌታ መናገረው ሌላ እዚህ መተን መናገረው ሌላ ነው እዚህ መተን በማያስጠይቅ በማያስመታ ከመንግስት ጋር ከአባቴ ክርስቲያናት ጋር ከህግ ጋር በማያስጋጭ እንጂ ጌታ እንዲህ አይደለም መናገረው ዝርዝሩን ቀጥታ ላወርድ እችላለሁ ይሄ ደግሞ ንግግር በኋላ ወጪ ያለው ትላንትናም ስላየ ወጪ እንዳይበዛብ ብዙን ከሐሳቡ ሳንወጣ ብዙ ሳናስቀምጥ ጫፉን ያሳየ የቀረ ምን ነው ጉዳይ አለ የሰማነው ነገር ስለማናወርት ጌታ ፑሽ ያደርጋል ምን አባቱ ብለን ደግሞ ስናወርድ ዱላ ይነሳብናል እንጭ እምር መቻል እንዳለብኝ ይታወቃል የሆነ ሆኖ ግን አገልጋይ ተብሎ በኢትዮጵያ ምድር ያላችሁ ሰዎች ሁላችሁ ስሙኝ ተጠያቂዎች እንደሆነ እናማውቃለን እኔ ለዚህ ጉባኤ መናገር እችላለሁ ግን እዛ ቸርች ጀማዎች አልችልም እዛ ቸርችም ጌታ ራእይ ያሳየ ነው ግማሹን በራእይ ያሳየ ነው ግማሹን ቀጥታ ያሳየ ነው ሐዋርያው ካልተናገረ ነቢዩ ካልተናገረ ፓስተሩ ካልተናገረ ከተባለ ጉዳይ አስቸጋሪ ነው መገሰጽ ያለበት ሰው አለ መነገር ያለበት ነገሮች አሉ ኢየሱስ ጌታ ነው ግየማሩ አንድ ነገር አለ ኢትዮጵያ አንድ ምትሆንበት ጊዜ ደርሷል አሜን አንድ ምትሆንበት ጊዜ ደርሷል አሜን እነን ቁጭ አድርጎ እሱ እንደዚህ ስለሆነ እኔም ሄጄ እንደዚህ ሆኛለሁ ብላችሁ አዳም ሄዋን ሄዋን ኤባብ ኤባብ ወዲ እ ሁሉ ከፍርድ ያስቀረ አንዳንዱ የማያስጠይቅ መስሎ መልስ ይዟል አሁን አሳያችኋለሁ አንተ ለምን እንዲህ ሆንክ እሱ እንዲህ ሆኖ ነው እና እሱ እንዲህ ሆነ እኔም እንዲህ ሆንኩ አሁን እሱ ነው የጎዳኝ እሱ ነው የከሰሰኝ እሱ ነው ያስቸገረኝ እሱ ስለበደለኝ ይሄ ሁሉ ጌታ አይፈልግም ይልቁንስ ማረይ የምርሶ ካለ ዛሬ ቀን ይሆናል አሜን እቤት ውስጥ ሰላም እንዳይኖር ትዳር ውስጥ ሰላም እንዳይኖር ቸርች ውስጥ ሰላም እንዳይኖር ከተማ ውስጥ ሰላም እንዳይኖር እኔ ነኝ ካልክ ዛሬ የእግዚአብሔር ምህረት ለዚህ ጉባኤ ይሆናል አሜን የእግዚአብሔር ክብር ያገኛችኋል አሜን በስራ ቦታ ይሁን በትዳር ይሁን በልጆች መካከል ይሁን በቸርች ይሁን በቢሮ ይሁን የትም ቦታ በየትኛው ፖዚሽን ለየትኛው ጉዳይ እንትና ይያልኩ እንትና ይያልኩ ሄርኩ እንጂ ተጠያቂው እኔ ነኝ ማረኝ የምርሶ ካለ ተመርኩኩ መጸለይ ፈልጋለሁ ማረኝ ካልክ ለትዳር ማረኝ ለከተማ ጉዳይ ማረኝ ሰላም ያጣ በኔ ጉዴ ነው ማረይ የምርሶ ካለ በነገር ሁሉ በየተኛው ጉዴ ላይ ብዙ ጉባኤ ነው እዚህ ቦታ ያለው ጉባኤ በጣም ብዙ ነውና ለአንድ ሰው ያወራው አይደለም ከራሴ ጀምሮ እስከ ቤተሰቦች ከራሴ ጀምሮ እስከ መስሪያ ቤት ከራስ ጀምሮ እስከ ቸርች ከራስ ጀምሮ እስከ አባተ ክርስቲያናት ከራስ ጀምሮ እስከ መንግስት ፖዚሽን ድረስ በቤታችሁ ይሁን
በስራ ቦታችሁ ይሁን ለተኛው ጉዳይ እኔ እንትና ብዬ የሚከሰው ጉዳይ አይደለም የማቆ አንድ ነገር ነው ማረኝ ማረኝ እባክ ጸሎቴን ስማ የምርሶ ካለ አንተ ስራ ስራ አንተ ድርሻን አድርገ ምረት ማረ ሁለት ጆቻቹ ከፈርኩ ሲያንደ ሁለት ጆቻቹን ከልብ የሆነ ንሳስ ወቅቱም ነው ጊዜውም ነው ማረ አባዬ ጆቻችን ወደ አንተ አንስተናል እባክህ ማረ ማረ ልመናችንን ጸሎታችንን ስማ በዚህ ማለዳ ወደ አንተ መጥተናል ነህምያም እኔና አባቴ ቤት አንተን በድለናል አሳዝነናል እባክህን ማረን ፊትህን ወደ እኛ መልስ ባሪያም ዳዊትም ሲናገር ማረን ጸሎቴን ስማ አባዬ እባክህን ማረን እባክህን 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 አንተ ነህ ልትና በልጅ አትጨክንም አማ አባቴ ነህ ልትና ሌላ የለኝም ሌላ የለኝም ኢየሱስ አንተ ነህ ለነፍሴ ትርጉማ እውነተኛ ወዳጅ የኑሮ ጣዕማ ያላንተ መኖር አይሆንላት ነፍሴ መጠጊያ ጎጆ ሌላ የላትም ዋላ ወደ ውሃ ምንጭ እንደምትናፍ Napsi antana tanale ለላይ ለኝ ምና አጀክንምና ለላይ ለኝ ምና